የጌታ ሰላም ለእናንተ ይሁን። የእግዚአብሔር ቤተሰብ ዛሬ የምናየው የዓለም በረከት ማን ነው የሚል ነው። እግዚአብሔር የተባረከ ይሁን። መነሻችን የሚሆነው ዘፍጥረት 12ኛ ምዕራፍ ከ1 እስከ 6 ስፔሻሊ ኢያሱ 24 ከ1 እስከ 3 ነው። እዛ ጋር እግዚአብሔር ለአብርሃም የተናገረው ቃል አለ። መጽሐፍ ሲናገር ለአብርሃም ሲናገረው የተናገረው ቃል ምን ነበር? እባርካለሁ ብቻ ፎከስ እናደርጋለን። ለበረከት አደርግሃለሁ ደግሞ ብለዋል። ለበረከት አደርግሃለሁ ሲሉ ለሌሎች በረከት ታካፍላለህ፣ ሼር ታደርጋለህ ብለዋል። እዛ ማሰብ ያለብን ለአብርሃም ብቻ የተነገረ ቃል አልነበረም፣ ለሁለት ሰዎች ነው። ለአብርሃምና አንድ የአብርሃም ዘር የሚባል አለ። የአብርሃም ዘር አሁን የምናያቸው እስራኤላውያን አይደሉም። የአብርሃም ዘር አይሁድም አይደሉም። የአብርሃም ዘር እኛም አይደለንም። የአብርሃም ዘር ማን ነው? ገላትያ 3:16 የአብርሃም ዘር አንድ ነው አለ። እሱ ደግሞ ክርስቶስ ኢየሱስ ነው። ስለዚህ አብርሃምና ኢየሱስ ለዓለም ወይም ለግዑዙ ዓለም በረከት፣ የእግዚአብሔር ህልውናና የእግዚአብሔር በረከት ሼር የሚያደርጉ የሚያካፍሉ እነሱ ናቸው። ስለዚህ አብርሃም በረከት በክርስቶስ በኩል አድርጎ ነው የሚያልፈው ማለት ነው። ስለዚህ ነው መጽሐፍ ቅዱስ ትውልዱ ራሱ ማቴዎስ 1:1 ከአብርሃም ወደ ኢየሱስ ክርስቶስ እስከ ኢየሱስ ክርስቶስ የሚመጣ 44 ትውልድ የቆጠረ። ዛሬ ይህን ነገር ምላችሁ ይፈልጋሉ። እኛ የኢየሱስ ክርስቶስ ዘር አይደለንም። ኒቆዲሞስ አንድ ጊዜ እንደተናገረው አሁንማ ጃስት ከአባቴ ከእናቴ ተወልጃለሁ፣ አሁን እንደገና ተወልድ የምትለኝ ከእናቴ ማህፀን፣ አሁን እንደገና አርጄ ያለው እንደገና ልወለድ ማለት ነው እንዳለው፣ የኢየሱስ ዘር መሆን ስለማንችል እኛ የአባታችን የእናታችን ዘር ነን። የኢየሱስ ዘር መሆን ካስፈለገ እንደገና መወለድ አለብን ማለት እንጂ እንዲሁ አይሆንም። እንዲሁ የኃጢአት ዘር ነን። ስለዚህ ደግሞ ተወለድን። 1:5 ልስጣችሁ፣ ሶሪ ያዕቆብ 1:18 ሁለተኛ ቆሮንቶስ 5:17 ገላትያ 6:14-16 እንደገና ደግሞ ዋቲኮል ኤፌሶን 2:10 ቲቶስ 3:5 በት እነዚህ ብቻ ብታያቸው እንደገና ተወለድን። በሌላ አባባል እንዲያውም ከሌለ ወደ ህልውና ነው የመጣን። ኒው ብራንድ ነው የሆነው፣ የታደሰ ሳይሆን እንደገና ተፈጠርን። እዚህ ጋር የታደሰ የሚለው አሉና ተፈጠርን። መፍጠር መታደስ አይደለም። መታደስ ያረጀው እንደገና መምለስ ሲሆን፣ መፍጠር ያልነበረን መኖር ነው። ስለዚህ እንደገና ተፈጠርን። እንደገና ስለተፈጠርን አሁን እንደገና የአባታችን የእናታችን ዘር አይደለንም። አሁን እንደ ኢየሱስ ዘር ሆነን እኛ የኢየሱስ ዘር ነን። 1 ቆሮንቶስ 6:17 ከአመንዝራ የተጠጋ የለገበ አንድ ስጋ ነው፣ ከክርስቶስ የለገ አንድ አይደንቲካል ሆንን ማለት አም ቶኪን አባውት ሲሚላሪቲ አም ቶኪን አባውት ዋነስ አንድ ሆነን ነው። ተመሳሳይ አይደለም፣ አንድ ሆነን የኢየሱስ ዘር ሆነናል። እንግዲህ ኢየሱስ ለዓለም በረከት መካፋፈያ እንደሆነ እኛም ዘሩ ስለሆንን ከሱ የተነሳ ለዓለም በረከት ምናካፍልን የተባረክን ብቻ አይደለንም። ኢየሱስ ስለዚህ የአብርሃም ዘር ስለሆነ እኛም ገላትያ 3:28-29 የአብርሃም ዘር ነን ማለት በረከት ምናካፍል ሰዎች። ዓለም አላወቀችም እንጂ ብንነካት ትፈወሳለች፣ ብንናገራት ትድናለች፣ ብንጠጋት ሰላም ታገኛለች። እሳ ሪኮግናይ ስላላረገች ግን አባታችን እናታችን፣ ወንድም እህት፣ ወይም ደግሞ ቤተሰብ አዝማድ በጌታ የሌሉ ሰዎች ሰን ስላላረጉ እኛ አናርግም ማለት አይደለም። እናንተ የነካችሁት እንደሚፈወስ ምናቱ ማወቅ አለባችሁ። ለበረከት እንትሆን ነው የተጠራችት። የበረከት አካፋፋያች ናቸው። ዋት ካን ዩ ሴይ ዲስትሪቢተር ኦፍ ብሌሲንግ እንበለው። የበረከት አካፋፋዮች ናቸው። የጥበብ አካፋፋዮች ናቸው። የኃይል አካፋፋዮች ናቸው። የፍቅሩ አካፋፋዮች ናቸው። በእናንተ ነው የሚያልፈው። ማሰብ ያለባችሁ ግንድ እሱ ነው፣ መንፈሳዊ ግንድ። እኛ መንፈሳዊ ጨንፈር ነን። የእያንዳንዱ የግንድ ጉልበትና ህይወት ፍሬ በጨንፈር በኩል ነው የሚያልፈው፣ በእናንተ በኩል ነው የሚያልፈው። እና ተባረካችኋል ብቻ አይደለም፣ እናንተ የበረከት ለበረከት ናችሁ የተጠራችሁ እንድታካፋፍሉ ነው። ስለዚህ እጅ የነካችሁበት እናንተ የጸላያችሁ፣ እናንተ የተናገረባችሁ፣ እናንተ የተከራያችሁ ቤት ራሱ ከእናንተ ህልውናው የተነሳ በእውነት ነው ብላችሁ ስለ ራሳችሁ ይህ ማወቅ አለባችሁ ይሆንባቸዋል። ሻሎም። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከጃንዋሪ 1, 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።